እንደምን አምሽታችሁ አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የድረሳችሁ የተወደዳችሁ የአንድ ሀፍታ ቤተሰቦች ከአንድ ሀፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሾወቅተው መረጃዎችን አጠናቅረናል ዋን ዋናዎቹን አስቀድም ፋኖና መከላከያ ከፍተኛ አመራሮችን ገደልናሉ በሸዋሩ ቤት አንድ ከፍተኛ አዛዥ መገደሉ ሲሰማ በተመሳሳይ መከላከያ ሰራዊት በጎጃም ስምንት የፋኖን ከፍተኛ አመራሮች ገድያለው ሲል ተደምጧል በርካታ የፋኖ መሳሪያዎችንም መማረኩን የገለ የገለጸው ሰራዊቱ ጽንፈኛ ሲል የጠራቸው የፋኖ አባላት መበታተናቸውን እየገለጸ ነው በደብረ ማርቆስ ደግሞ በተፈጸመ የደፈጣ ጥቃት ከባድ ጉዳት ደርሷል የፋኖ ደጋፊዎች በበኩላቸው በማህበራዊ ሚዲያ ታላቁ የአማራ ህዝባዊ አብዮት የሚል ቅስቀሳን እያደረጉ ይገኛል በክልሉ ከፈረስ ቤት እስከ ቴሌሊ ከባድ ትንቅንቅም እየተደረገ ነው የክልሉ ነባራዊ ሁኔታ የተመለከተ ጥንቅር በሌላ በኩል በአጣየ ንጹሐን ዜጎች ሸኔ መገደላቸው ተሰምቷል ታጣቂዎቹ ግድያውን ኋላ በኋላ ወዲያው መሰወራቸውም ተነግሯል ኢሰመጉ ዛሬ ባወጣው መግለጫ የንጹሃን ግድያ የዜጎች እገታና ግድያ መንግስት ኃላፊነቱን ባለመወጣቱ እየተባባሰ ነው ሲል ገልጿል እንመለስበታለን ነገሩ እየተካረረ ነው ራሽያና አሜሪካ ወደ አይቀሬው የፊት ለፊት ጦርነት እየተንደረደሩ መስለዋል። በዛሬ ለት ፑቲን አሜሪካንን አስጠንቅቋል ራሽያ ኔቶ ጦሩን ወደ ዩክሬን የሚል ከሆነ ቀጥተኛ ግጭት ይፈጠራል ስትል ከባድ ማስጠንቀቂያን ሰጥታለች የተወደዳቸው የአንዳፍታ ቤተሰቦች እነዚህንና ሌሎች መረጃዎችን በምሽቱ የመረጃ ጥንቅራችን አካተናቸዋል አብራችሁን ቆዩ ካለፈው ቅዳሜ አንስቶ ዳግም በከባድ ሁኔታ ያገረሸው የአማራ ክልሉ ጦርነት ዛሬም በተለያዩ አካባቢዎች ሲቀጥል ፋኖና መከላከያም ከፍተኛ አመራሮችን ገደልን ብለዋል ቢት አንድ ከፍተኛ አዛዥ መገደሉ ሲሰማ በተመሳሳይ መከላከያ ሰራዊት በጎጃም ስምንት የፋኖ ከፍተኛ አመራሮችን ገድ ሲል ተደምጧል በርካታ የፋኖ መሳሪያዎችን መማረኩን የገለጸው የመከላከያ ሰራዊት ጽንፈኛ ሲል የጠራቸውን የፋኖ አባላት መበታተናቸውን እየገለጸ ነው በደብረ ማርቆስ ደግሞ በተፈጸመ የደፈጣ ጥቃት ከባድ ደርሷል ከአዴት በዴ ሳባአት እስከ ብራቃት ከፍተኛ ውጊያ እየተደረገ እንደሚገኝ ተሰምቷል ዚገምና አንበላ በሁለት አቅጣጫ ላስጨራሹ ውጊያ እየተደረገ እንደሚገኝ ነው የፋኖ ከፍተኛ መራሮች እየገለጹ ያሉት በተመሳሳይ ከትሌሊ እስከ ሰከላ ዛሬም ትንቅንቁ የቀጠለ ሲሆን ውጊያው ሶስተኛ ቀኑን አስቆጥሯል ከአዲስ ቅዳም እስከ ፋክታ የጀመረው ውጊያም አሁንም መቀጠሉን የተሰማው በተመሳሳይ በሸዋ በአንጾኪያ ያለው ውጊያ አሁንም የቀጠለ ሲሆን በሸዋ ሩቢት ደግሞ የደፈጣ ጥቃት መፈ ሙ ተሰምቷል በዚህም አንድ ከፍተኛ የመንግስት አመራር መገደላቸውን ለፋኖ ቅርበት ያላቸው ሚዲያዎች እየዘገቡት ይገኛሉ የሸዋ ሩቢት የጸጥታ ዘርፍ ኃላፊና ፖሊስ አዛዥን ጨምሮ ቁጥራቸው በዚህ ያሉ የጸጥታ ኃይሎች ተገድለዋል ተብሏል በአንጻሩ የመከላከያ ሰራዊቱ የፋኑን ከፍተኛ አመራሮች በጎጃሙ ውጊያ ገድያ እያሉ ብሏል በጎጃም ኮማንድ ፖስት ስር የሚገኘው ክፍለ ጦር ሰሞኑን አደረኩት ባለው ዘመቻ ከ47 በላይ ፋኖችን ደምስሻለሁ ሲልን ያስታወቀው የክፍለ ጦሩ አመራር እንዳስታወቀው በምዕራብ ጎጃም ዞን ሰከል አውረዳ አጉት ቀበሌ በተደረገ ውጊያ ስምንት የፋኑን አመራሮች ጨምሮ አርባሰባት አባላቱ ተደምስሷል ያለ ሲሆን የነፍስ ወከፍ መሳሪያና ሌሎች ቁሳቁሶችም ተማርኳል ሲል ተደምጧል ተደምስሷል ከተባሉ ስምንት የፋኑ አመራሮች መካከል ባንቲ ኃይሌና እንደሾ የሚባሉ የሎጂስቲክ አመራሮች እንዲሁም ደግሞ ሻምበል ዋሌ በዚህ መኮንና ደስ ወለለ የተባሉ የተዋጊ አመራሮች ይገኙበታል ነው የተባለው ባለፈው ናስ ወር በፋኑና በመንግስት የጸጥታ ኃይሎች መካከል የተቀሰቀሰ ውጊያ አሁንም መቋጫ ሳያገኝ እንደቀጠለ ነው ትናንት በመራብ ጎጃም ዞን ፈረስ ቤት ከተማ ከጠዋቱ እስከ ቀኑ 11 ሰዓት አካባቢ በፋኖና በመንግስት የጸጥታ ኃይሎች መካከሉ ውጊያ ሲካሄድ መዋሉን እና ጉዳት መድረሱን የአይን ማኞችን ጠቅሶ የጀርመን ድምጽ ዘግቧል ከትናንት ምሽት ጀምሮ ከተማዋን የመንግስት የጸጥታ ኃይሎች መቆጣጠራቸውን የገለጹት አስተያየት ሰጪዎች አሁን በአካባቢው የተክሱ ድምጽ አለመኖሩን ከአንዳንድ ሱቆች መከፈት በስተቀርም በከተማው አገልግሎት መስጫ ተቋማት ዝግ መሆናቸውን የተሽከርካሪ እንቅስቃሴ አለመኖሩንም ተናግረዋል በቲያዘም ዜና ዛሬ ከቀኑ 7 ሰዓት ጀምሮ በምዕራብ ጎጃም ዞን ደንበ ጫ ከተማ በተለያዩ አቅጣጫዎች የመንግስት ኃይሎችና የፋኖ ታጣቂዎቹ መኖሩን ስማቸው እንዲጠቀስ ያልፈለጉ አንድ የከተማዋን ኗሪን ጠቅሶ ዶቸ በለዘግቦታል ነዋሪዎች እንዳሉት እስከ ቀኑ ዘጠኝ ሰዓት ድረስ የተኩስ ድምጽ ይስማማ እንደነበር አስተያታቸውን ሰጥቷል በደብረ ማርቆስ ከተማም ዛሬ አነጋጉ ላይ 10 ደቂቃ የቆየ የተኩስ ልውጥ መስማታቸውን የተናገሩት የአካባቢው ነዋሪዎች ሆኖም ተኩሱ ወዲያው መብረዱንና ስራ ውለው መግባታቸውንም ለጀርመን ድምጽ ተናግረዋል ጠቅላይ ሚኒስትር አብይ ሰሞኑን ከሁሉም የአማራ ክልል ዞኖች ኮቶ ጣጥቶ ጋር ባደረጉት ውይይት መንግስታቸው ለንግግር ለእርቅና ለደረደር ዝግጁ መሆኑን ገልጸው እንደነበር አይዘነጋም ይህን የጠቅላይ ሚኒስቴሩ ንግግር ተከትሎ ከተፋላሚ ኃይሎች በኩል እስካሁን በይፋ የተባለ ነገር የለም በአጣዬ ጽዋን ዜጎች በኦነክሽን መገደላቸው ተሰማ ታጣቂዎቹ ግድያውን ከፈጸሙ በኋላ ወዲያው መሰወራቸውም ተነግሯል ይህን ያለው ኢሰመጉ ነው ኢሰመጉ ዛሬ ባወጣው መግለጫ የንጽዋን ግድያ የዜጎች እገታና ግድያ መንግስት ኃላፊነቱን ባለመወጣቱ እየተባባሰ ነው ሲል ገልጧል በተለያዩ የአገሪቱ አካባቢዎች ዜጎች ላይ በታጠቁ ብርኖች እየተፈጸመ ያለው እገታና ግድያ ከጊዜ ወደ ጊዜ እየጨመረ የመጣና ከፍተኛ የሆነ የሰባ መብት እያስከተለ ሲሆን ይህም መንግስት ያለበትን የዜጎችን ደህንነት የመጠበቅ ሀላፊነት በአግባቡ እየተወጣ ባለመሆኑ የመጣ ነው ሲል ነው ኢሰመጉ ያስታወቀው ጉባኤው በዛሬ ሁለት ባወጣው መግለጫ ዜጎች በየስፍራው መታገትና በሚታገቱበት ወቅትም ባገቷቸው አካላት በህይወት የመኖር መብታቸው የሚነጠቅና ኢሰባዊ ድርጊት የሚፈጸምባቸው ሲሆን ይህም በተለያዩ የአገሪቱ አካባቢዎች በሚገኙ ዜጎች ላይ ስጋት አሳድረዋል ብሏል ላብነትም የካቲት 11 ታጣቂዎች በኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ምስራቅ ሸዋ ሀገረ ስብከት ዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም ላይ በሚገኙ አምስት አባቶች ላይ የተፈጸመውን ግድያ ጉባኤው አስታውሷል በተመሳሳይ የካቲስ 6 ከአጣይ የተነስተ ወደ ኤፍራታና ግድም ወረዳ በርግቢ ወደሚባል ቀበሌ በመጓዝ ላይ የነበሩ ስድስት ሰዎች ላይ በአካባቢው በነበሩ ታጣቂ ኃይሎች መገደላቸውን ገልጿል ግድያውን የፈጸሙት ታጣቂዎችም ጥቃቱን ከፈጸሙ በኋላ ከአካባቢው የተሰወሩ መሆኑን ኢሰመጉ ካሰባሰብኩት መረጃ ለማወቅ ችያለሁ ብሏል ይህን ተከትሎ በዓለም አቀፍ የሰብአ መብት ተቋማት በተሰጠው መክራሳ መሰረት ሰዎችን አስገድዶ ከመሰወር ለመጠበቅ የወጣውን አለም አቀፍ ለመምነት የኢትዮጵያ መንግስት ማጽደቅ አለ ሲል ጉባኤ አጽኖ ሰጥቶ ጠይቋል የኦሮሚያ ክልል መንግስት በክልሉ በታጣቂ ቡድኖች እየተፈጸመ ያለውን የሰብዊ መብት ጥሰት ከማውገዝ ባለፈ ስር ነቀል ሁሉን አቀፍ ክትትል በማድረግ ወንጀለኞችን ለህግ እንዲያቀርብ የጠየቀው የመብቶች ጉባኤው ዘላቂ ሰላም ይመጣ ዘንዳ በሁሉም ቦታዎች የሚንቀሳቀሱ ታጣቂ ቡድኖች ሰላማዊ መንገድን እንዲመርጡ ጥሪውን አቅርቧል የኢትዮጵያ ምልክት ነው የሚባለው አንበሳ ከቅርብ ዓመታት በኋላ ሊጠፋ ይችላል መባሉ ተሰምቷል ከኢትዮጵያ ህዝብ ጋር ሰፊ ቁርኝት ያለው አንበሳ ከጊዜ በኋላ ቁጥሩ እየተመናመነ በመምጣቱ ከቅርብ አመታት በኋላ ሊጠፋ እንደሚችል በኢትዮጵያ የዶር እንስሳት ጥበቃ ባለስልጣን የአንበሳና የስጋበል እንስሳት ተመራማሪ የሆኑት አቶ ካሳይ ገብረትን ሳይ ተናግረዋል ተመራማሪው ህገ ወጥ ነዋሪዎች ሰፈራ የደን ጭፍጨፋ መኖር የእርሻ ስራና ግጦች መበራከት አንበሶች የሚፈልጉትን ምግብ እንዳያገኙ ሆኗል ሲሉ ከኢትዮ ጋር በነበራ መሆናቸው ቆይታ ገልጸዋል በተጨማሪም በምግብ ሰንሰለት ውስጥ ችግር እንዲፈጠርና ለህገወጥ አደን በስፋት ተጋላጭ እንዲሆኑ አድርጓቸዋል ብለዋል በአፍሪካ ቀንድ አካባቢ የተለየ የአንበሳ ዝርያ ነው ተብሎ የሚታወቀውና የመጥፋት አደጋ ያለበት የጥቁር ጎፈር አንበሳ ቢሆንም አሁን ላይ ግን በኢትዮጵያ ያሉ ሁሉም አንበሶች ላይ የመጥፋት አደጋ እንደተጋረጠባቸው ገልጿል ከቅርብ ጊዜያት ወዲህ የባህል መድኃኒት ቀማሚዎች ፊታቸውን ወደ አንበሳ አጥንት ማዞራቸው እንስሳቶቹን ለህገወጥ አደን ይበልጥ ተጋላጭ እንዲሆኑና ቁጥራቸው እንዲመናመን ማድረጉን በተመራማሪው ተናግሯል አቶ ካሳይ ገብረ ሳይ ከኢትዮጵያ ማህበረሰብ ጋር በባህልም ይሁን በሌላ ሰፊ ቁርኝት እንዳለው የሚነገረው አንበሳ ከመንግስትም ይሁን ከማህበረሰቡ ከፍተኛ ትኩረት እንዳልተደረገለት የአንበሳ ስሙ ብቻ ሊቀር እንደሚችል ስጋታቸውን ገልጸዋል አሁን ላይ ድሮ ከነበሩት አንበሶች ቁጥር በግማሽ የ የተናገሩት አቶ ካሳይ የኢትዮጵያ አንበሶች ተገቢው ጥበቃ ተደረገላቸው ሙሉ በሙሉ የመጥፋት አደጋው ቅርብ ነው ሲሉ አሳስበዋል በመጨረሻ ነገሩ እየተካረረ ነው ራሽያና አሜሪካ ወደ አይቀሬው ጦርነት እየተንደረደሩ መስለዋል ዛሬ ፑቲን አሜሪካንን አስጠንቅቀዋል ራሽያ ኔቶ ጦሩን ወደ ዩክሬን የሚል ሆነ ቀጥተኛ ጦርነት ይፈጠራል ስትል ከባድ ማስጠንቀቂያን ሰጥታለች የዩክሬኑ ጦርነት ከ1962 የኩባ የሚሳኤል ቀውስ ወዲህ በአሜሪካና በምዕራባውያን መካከል ከባድ ውጥረትን ፈጥሯል ፕሬዚዳንት ቪላዲሚር ፑቲንም ቀደም ሲል በኔቶና በራሽያ መካከል የሚደረግ ቀጥተኛ ግጭት አደጋው እየከፋ ይሆናል ሲሉ አስጠንቅቀው ነበር የፈረንሳው ፕሬዚዳንት ኢማኑኤል ማክሮን በትናንትና ሁለት የአውሮፓ ሀገራት ጦራቸውን ወደ ዩክሬን እንዲልኩ በር ከፍተዋል ነገር ግን ሀገራቱ በጉዳዩ ላይ ከስምምነት አለመድረሳቸውን ማክሮን ተና ስለ ማክሮን አስቴት የተጠየቁት የራሽያ ቤተመንግስት ክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ የተወሰነ ኃይል ወደ ዩክሬን ለመላክ ስለሚቻልበት ሁኔታ ውይይት መደረጉ አዲስና ጠቃሚ ነገር ነው ብለዋል ፔስኮ ኔቶ ጦር ቢልክ ሊፈጠር ስለሚችለው አደጋ ተጠይቀው እንደዚያ ከሆነ የምናውረው ግጭት ሊከሰት ይችላል ስለሚለው ሳይሆን ስለ ግጭቱ አይቀሬነት ነው ሲሉ ተደምጠዋል ራሽያ በፈረንጆቹ 22 በዩክሬን ላይ ልዩ ያለችውን ወታደራዊ ዘመቻ ከከፈተች በኋላ ምዕራባውያን አገራት ዩክሬን ራሽያ እንድታሸንፍ ድጋፍ እንደሚያደርጉ ሲገልጹ ቆይተዋል ነገር ግን ያ አስካውን አሉንም ዩክሬን በፈረንጆቹ 23 የመልሶ ማጥቃት ዘመቻ የከፈተች ቢሆንም የራሺያ ምሽግ መስበር አልተሳካላትም በአንጻሩ ራሽያ በምስራቅ ዩክሬን በርካታ ቦታዎችን እየተቆጣጠረች ትገኛለች ማክሮን አንድ አምስተኛውን የዩክሬን ግዛት የያዘችውና ራሺያን ለማሸነፍ ምዕራባውያን የትኛውንም አማራጭ ሊጠቀሙ ይችላሉ ማለታቸውም ተሰምቷል ይህ ተወደዳቸው የአንድ ቤተሰቦች ለምሽት የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር መልካም ምሽት